ሰላም ቅዱሳን የሕንጸት ቤተሰቦች፣ ዛሬ ደግሞ ከኔ ጋር የእግዚአብሔርን ቃል እንድንካፈል እግዚአብሔር እድል ሰጥቶናል። ዛሬ የማካፍላችሁ ቃል የሚገኘው ከኤፌሶን መልእክት ምዕራፍ 1 ከ8 እስከ 10 ነው። ቃሉን አነባለሁ። ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ክብር ለጌታ ይሁን። ይህን ሐሳብ የጻፈው ሐዋርያው ጳውሎስ ነው ለኤፌሶን አማኞች። የኤፌሶን መልእክት ከሌሎች መልእክቶች የተለየ የሚያደርገው ጥያቄዎችን አድሬስ ለማድረግ የተጻፈ መጽሐፍ ሳይሆን በመሰረታዊ የክርስትና አስተምሮቶች ላይ ክርስቲያናዊ ኑሮን ለማስገንዘብ የተጻፈ እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉ። በእውነት የሚመጡ ዘመናትን ማወቅ የእግዚአብሔርንም ሐሳብ መረዳት በረከት እንደሆነ አስባለሁ። ስለ ነገ ለማሰብ፣ ስለ ነገ ለማወቅ ብዙዎቻችን እንሞክራለን፣ እንጥራለን። ነገር ግን በዚህ ክፍል ላይ እንደምናየው እግዚአብሔር ሐሳቡንና ፈቃዱን ተሰውሮም የነበረውን ምስጢሩን ለሁላችንም እንደገለጠ ይናገራል። ከላይ በምናይበት ጊዜ ከቁጥር 3 እስከ 8 ባለው ክፍል ውስጥ በመንፈሳዊ በረከት እንደባረከን፣ በክርስቶስ የቤዛነት ስራም ድነትን እንዳገኘን፣ ከጸጋም ወደ ጸጋ ወይም በጸጋ ላይ ጸጋን ስላበዛልን የእግዚአብሔር ምስጢር የሆነውን ነገር እንድናውቅ ተደርገናል። ምስጢሩ አሁን የተከደነ አይደለም። እግዚአብሔር ምን እንደሚያስብ ማወቅ በጣም ቀላል እንደሆነ መጽሐፍ ቅዱሳችን ይናገረናል። በዚህ ክፍል ላይ የእግዚአብሔር ሐሳብ ከክፍሉ እንደምንረዳው በሰማይና በምድር ያለውን በክርስቶስ ኢየሱስ ለመጠቅለል ነው። ይሄንን እንዴት ያደርጋል ብዬ ሳስብ ሁለት ነገሮች ወደ አእምሮዬ ይመጣሉ። አንደኛው የክርስቶስ ኢየሱስን ወንጌል በመስበክ ፍጥረት ዓለሙን እግዚአብሔር ከራሱ ጋር ያስታርቃል። ሁለተኛው ደግሞ በቀኑ መጨረሻ ኢየሱስ ክርስቶስ ራሱ በፍርድ ወንበር ነገሮችን ሁሉ ወደ ፍጻሜ እንደሚያመጣ አስባለሁ። የእኔ ትኩረት የሚሆነው በአንደኛው ሐሳብ ላይ ነው። እግዚአብሔር በስራ ላይ ነው ብለን የምናምን አማኞች ከዚህ ስራ ጋር አብረን ለመስራት ልንፈቅድና ልንሰራ ይገባል ብዬ አስባለሁ። ወንጌልን ላልዳኑ ሰዎች ማድረስ እግዚአብሔር ፍጥረት ዓለምን የመጠቅለል መንገድ ወይም ቱሉ ነው። ሌላ መንገድ አለው ብዬ አላምን። ጌታ ኢየሱስ ክርስቶስ በሚያገለግልበት ዘመን ብዙ ተቃውሞ እንደነበረ እናስታውሳለን። አንድ ምሳሌ ለማንሳት ያህል 38 ዓመት የታመመ በሽተኛ በሰንበት ቀን በመፈወሱ ብዙ ጭቅጭቅ ተነስቶ ኢየሱስን ሊገሉትና ሊያሳደዱት እንደሚፈልጉ መጽሐፍ ቅዱስ ይነግረናል። በዛን ወቅት ኢየሱስ እንዲህ ብሎ ተናገረ፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ክብር ለጌታ ይሁን። እግዚአብሔር በስራ ላይ እንዳለ ልናውቅ ይገባል። በአስቸጋሪ ሁኔታ ውስጥ እግዚአብሔር በስራ ላይ ነው? አዎ፣ በአስቸጋሪ ሁኔታ ውስጥ እግዚአብሔር ወደ ፍጻሜ ነገሮችን እየጠቀለለ እንዳለ አስባለሁ። አሁን ባለንበት ዘመን እግዚአብሔር በስራ ላይ እንደሆነ አምናለሁ። ነገር ግን እግዚአብሔር በስራ ላይ ነው ማለትና ማወቅ ብቻውን በራሱ ግብ እንዳልሆነ አስባለሁ። እግዚአብሔር በሚሰራበት ጊዜ የሚጠቀልልበትን ያንን ስራውን ወደ ፍጻሜ የሚያመጣበትን ነገር የዳንን እኛ ቤተ ክርስቲያን ልንተገብር እንደሚገባ አምናለሁ። በመጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 13 ላይ ጳውሎስ ስለ ዳዊት ሲናገር ዳዊት በገዛ ዘመኑ የእግዚአብሔርን ስራ ሰርቶ አንቀላፋ ይላል። ክፍሉ ክርስቶስ ኢየሱስ ከሞት እንደተነሳ መበስበስንም እንዳላየ ለማስገንዘብ የተጻፈ ነው። ነገር ግን ዳዊት በነበረበት ዘመን ይሄድ የነበረውን የእግዚአብሔርን ኢተርናል ኢንቴንት እግዚአብሔር ከእግዚአብሔር ሐሳብ ጋር አብሮ ቆሞ የእግዚአብሔርን ሐሳብ እንዳገለገለ መጽሐፍ ቅዱሳችን ይነግረናል። ስለዚህ ዛሬ ያለን አማኞች ይህንን የእግዚአብሔርን ሐሳብ እንዴት ነው ማገልገል የምንችለው? እንዴት ነው ያሉንን እድሎች መጠቀም የምንችለው ብዬ ሳስብ፣ ቅድም እንደነገርኳችሁ ፍጥረት ዓለሙን እግዚአብሔር የሚዋጅበትን የወንጌልን ስራ እንድንሰራ እግዚአብሔር ይጋብዘናል። ሌላ መንገድ የለውም። ለጎረቤቶቻችን፣ ለቅርብ ዘመዶቻችን የክርስቶስን ፍቅር ማጋራትና መናገር ወደ ፍጻሜ የእግዚአብሔርን ሐሳብ ያመጣል። ባለፉት ዘመናት በተለይ ከኮቪድ-19 ፓንደሚክ በፊት በጋራና በማህበር ስናመልክ በእርግጥ ብዙ ድምፆች የሚሰሙበት የኢየሱስ ድምፅ ለማግኘት የሚያስቸግርበት መድረኮቻችን በብዙ ድምፆች የተሞሉበት የጠፋውን ሰው መፈለግ እንደ ሁለተኛ ስራ የሚታሰብበት ጊዜ እንደሆነ አስባለሁ። እግዚአብሔር በቤት ውስጥ አንድ ልጅ እንዳለው ነው የማምነው፣ እሱም ኢየሱስ ነው። ስለ ኢየሱስ እንድንሰብክ፣ ስለ ኢየሱስ እንድንናገር
በህይወታችን የቀመስነውን እግዚአብሔርን ፍቅር ለሌሎች እንድናካፍል እግዚአብሔር ይፈልጋል። በእውነት የሚሰሙ ብዙ ድምጾችን የምናዳምጥበት ጊዜ ሳይሆን ፈጥነን የእግዚአብሔርን ሥራ የወንጌልን ሥራ እንድንሰራ እግዚአብሔር ይፈልጋል። ያላመነውን ሰው ለማግኘት ብዙ ርቀት መሄድ የሚያስፈልገን አይመስለኝም። ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን፣ እናቶቻችንን፣ አክስቱ አጎቶቻችንን ማሰብ እንችላለን። እንጸልይላቸው፣ በስም እየጠራን እንጸልይላቸው፣ የእግዚአብሔርን ፍቅር እናካፍላቸው። ወንጌሉም ይሄ ነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። መጽሐፍም እንደሚል በሶስተኛው ቀን ከሙታን ተነሳ ይለናል። ይህንን እናካፍል፣ ይህንን ደፍረን እንናገር። በማህበር ደግሞ እግዚአብሔር እድልና እድሜ ሰጥቶን እንደገና ማምለክ ስንጀምር ምኞቴና መሻቴ ይሄ ነው፣ ካቆምንበት እንዳንጀምር፣ ለኢየሱስ ክርስቶስ ወንጌል የሚገባውን ምላሽ እንድንሰጥ፣ ወደ ፍጻሜ የሚቸኩለውን የእግዚአብሔርን ሐሳብ እንድንተባበር፣ በዘመናችን በተሰጠን እድል እግዚአብሔርን እንድናገለግል አበረታታችኋለሁ። እንደምታውቁት በሁለተኛው የዓለም ጦርነት ወቅት ብዙ አይሁዳውያን በናዚ እንደተጨፈጨፉ እናውቃለን። አንድ ጸሐፊ የጻፈውን እና ያነበብኩትን ለማካፈል ያህል እነዚህ በናዚ ተይዘው ወደ ካምፕ የሚሄዱ አይሁዳውያን ቤተ ክርስቲያን ባዩበት ቦታ ላይ ሲደርሱ ጩኸት ያሰሙ ነበረ፣ ድረሱልን የሚል እርዱን የሚል። ነገር ግን ቤተ ክርስቲያን ያንን ጩኸት ላለማስተናገድ ውስጧ የነበረውን ሌላ ድምፅ ከፍ አድርጋ ታደምጥ ነበረ። ዛሬም እንደዛ ይመስለኛል ያለው ሐሳብና ያለን የህይወት ምልልስ። እግዚአብሔር ልናደምጠው የሚፈልገውን የሰዎችን ሰቆቃና ጩኸት ልንመልስ የምንችለው የክርስቶስ ኢየሱስን ለሌሎች በማጋራት ነው። ኢየሱስ ስለ ኃጢአታቸው እንደሞተ ከሞት በኋላ ተስፋ እንዳላቸው በመናገር ብቻ አይደለም፣ በመኖር ይሄንን ፍቅር ለሌሎች እናጋራለን። ወገኖቼ አበረታታችኋለሁ። በእውነት ቤተ ክርስቲያን የምንመራ ቤተ ክርስቲያን የምናስተዳደር የምንሰብክ መድረኩን የያዝን ሁላችን በእግዚአብሔር በቀጠረው ዘመን ተመልሰን በማህበር ስናገለግል ወንጌሉን እንድንናገር የእግዚአብሔርን ሐሳብ እንድንይዝ የእግዚአብሔርን ፍቃድ ወደ ፍጻሜ እንድናደርስ ሁላችንንም በዚህ እንድንሰራ አበረታታችኋለሁ። በመጨረሻም የእግዚአብሔር ቃል እንደሚል ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ ይለናል። ዘመን ተሰጥቶናል፣ ጊዜ ተሰጥቶናል። በእኛ ዘመን እኛም በምንኖርበት ዘመን እንድንሰራው የታጨነው የታደምነው ወንጌል አለ። ይህንን ወንጌል ለሌሎች እናድርስ። ይህንን ስናደርግ እግዚአብሔር ከእኛ ጋር ይሆናል። ክርስቶስን ስንሰብክ ድንቅና ታምራት ማረጋገጫዎች ሆነው በሕይወታችን ይታያሉ። የድንቅና የታምራቶች መሰረት ወንጌልን መስበክ ነው። ከወንጌል የተፋታ ድንቅና ታምራትና ድንቅ ማድረግ የበለጠ ክብር የሚያመጣ እንደሆነ አላስብም። ክብር የሚሆነው ስለ ኢየሱስ በመናገርና በመስበክ እግዚአብሔር ደግሞ ቃሉን በድንቅና በታምራት ያጸና ነበር ተብሎ እንደተጻፈ እግዚአብሔር ብዙዎችን ወደ ቤተ ክርስቲያን የሚያመጣበት የእግዚአብሔርን መንግስት የምትሰፋበትን ጊዜ እንድናስብ አበረታታችኋለሁ። ዘመኑ ተፈጽመዋል። በዘመን መጨረሻ እንዳለን አስባለሁ። በእውነት የተሻለ ጊዜ እንደሚመጣ አላስብም። ምክንያቱም በቀኑ መጨረሻ ነገሮች እየከፉ እንደሚሄዱ የእግዚአብሔር ቃል ያስተምረናል። ጻድቅም እንዲጸድቅ ኃጢአተኛውም በዛው ፐርሱ እንዲያደርግ የእግዚአብሔር ቃል ይናገረናል። ነገር ግን በዚህ ውስጥ እንደ ብርሃን ልጆች ሆነን የእግዚአብሔርን ኢተርናል ኢንቴንት ለመፈጸምና ለማድረግ ከፊት ይልቅ ወንጌልን በመያዝ ላልዳኑ በመናገርና በማካፈል በመጸለይ እንድንነሳ አሳስባለሁ። አሁን በቤታችን አለን፣ ሶሻል ሚዲያን እንጠቀማለን። የትኛውንም ቻናል ተጠቅመን የትኛውን ሚዲያ ኮሚኒኬሽን ተጠቅመን ስለ ኢየሱስ እንድንናገር ስለ ኢየሱስ እንድናወራ ለሌሎች መጽናናት የሚሆን የወንጌል ቃልን እንድናቀርብ አበረታታችኋለሁ። ጌታ አብዝቶ ይባርካችሁ።